ሰላም ጤና ይስጥልኝ ወደ ተከበራችሁ የተወደዳችሁ የቲጂ እንግሊሽ ኤንድ ኮምፒውተር ፎር ኢትዮጵያንስ ፕሮግራም ተከታታዮች ተመልካቾቼ ዌልካም ቱ ዘ ፕሮግራም። የቲጂ እንግሊሽ ኤንድ ኮምፒውተር ፎር ኢትዮጵያንስ ፕሮግራም ዋና ዓላማው ሌትስ ኢምፕሩቭ አወር እንግሊሽ ኤንድ ኮሬክት አወር ኮመን ሚስቴክስ። ዩ ጋት ኢት ራይት። አዲስ ለሆናችሁ ዛሬ ፕሮግራሚን ክሊክ አድርጋችሁ ለገባችሁ ደግሞ የቲጂ እንግሊሽ ኤንድ ኮምፒውተር ፎር ኢትዮጵያንስ አዘጋጅና አቅራቢ ትዕግስት ዘለቀ ነኝ። ዌልካም ቱ ዘ ፕሮግራም። እንግዲህ አዲስ ገቢዎችም ደግሞ ስትገቡ ከዚህም በፊት ደግሞ ሰብስክራይብ ሳታደርጉ የምታዩኝ ፕሊዝ ሰብስክራይብ አድርጉልኝ። ፕሮግራሜን ከወደዳችሁትም ላይክ አድርጉ፣ ሼር አድርጉ። አሁን በቀጥታ ወደ ፕሮግራማችን ወደ ዛሬ ፕሮግራማችን እንገባለን። ሌትስ ዳይቭ ኢን። እንግዲህ ባለፈው ሳምንት የመጀመሪያ ኮንቨርሴሽናችንን ዲያሎግ ወይም ኮንቨርሴሽን ጀምረናል። አሁን ደግሞ ዛሬ ከበሬ ላይ እንዳያችሁት ዛሬ ደግሞ ለመጀመሪያ ጊዜ ከዚህ በፊት አይተነው የማናውቀው ሰው ስናገኝ እሱም ደግሞ ካዥዋሊ ሚት ስናደርግ የምንለው ምሳሌ ካዥዋሊ ሚት ስናደርግ ማለት ምንድን ነው? ሄደን ወይ ቢሯቸው ሄደናል የተዋወቅ ነው ወይ እነሱ ለጉዳያቸው መጥተው አይደለም ወይ እኔ ለጉዳይ ሄጄ አይደለም ድንገት መንገድ ስንገናኝ አለ አይደለም። እና መጀመሪያ አንድ ቦታ ከአንድ ሰው ጋር ስንቀመጥ ወይ መቀመጫ አንድ ላይ እንቀመጣለን። ሆስፒታልም ይሆናል፣ ትምህርት ቤትም ይሆናል። ኢት ኢዝ ኢኖርመስ ኤኒዌይ። ግን ከአጠገባችን ያለው ሰው ወይ አብሮን ያለውን ሰው የማናውቀውን ሰው ለመጀመሪያ ጊዜ እኔ ስጀምር ከሱ ሳይመጣ ከሷ ሳይመጣ ከኔ ሲመጣ እንዴት ነው ሰላም የምንባለው? ነቃ ጸዳ ብለን በሰለጠነ ሁኔታ here we go hello hi there hi ይሉናል ማለት ነው። how are you hi how are you ይሉናል ማለት ነው። ምክንያቱም እኔ ነኝ ገፍቼ ሄድኩት እንጂ እነሱ አልመጡብኝም። my name is Tigist. What is your name? My name is Tigist. May I know your name? መጀመሪያ የሰው ስም ለማወቅ ባለቤቱ ስሙን መናገር አለበት። ይሄ ስርዓት ያለው ነው በየትኛውም ቋንቋ ማለት ነው። Where are you from? እና ብዙ ጊዜ በውጭው ዓለም የተለመደ ነው። በአገር ቤት እንኳን አንድ አይነት ሰው ስንሆን ምንም አይልም። እና በተለይ አክሴንታችንን ለምሳሌ ነጮች የሚበዙበት ሀገር የኛ ከለር ሰዎች ሲያዩ ይሄ ኖርማል አባባል ነው። እና እኔ ምን አለው I am from Ethiopia. Where are you from? መጀመሪያ እኔ ከየት እንደመጣ አስተዋውቅና ምን ላለው የዛን ሰው ደግሞ ከየት እንደመጣ ነው። ይሄ ምንድነው ብዙ ጊዜ where are you from? I am from Ethiopia. Where are you from? ስል ያ ሰው ከየት እንደመጣ የምን ዜጋ እንደሆነ ነው የሚነግረኝ። ምክንያቱም መጀመሪያ I told him first. አንዳንድ ጊዜ መኖሪያ ብቻ ሳይሆን የት ነው የምትሰራው ምናምንም ሊሆን ይችላል። እኔ ግን አሁን የወሰድኩት በዚህ ነው። Where I'm from Ethiopia. Where are you from? እነሱ ደግሞ ይነግሩኛል የምን ሀገር ሰዎች እንደሆኑ ማለት ነው። I'm from Ethiopia. I'm an Ethiopian. ይሄ ሁለቱም ነው። እኔ ከኢትዮጵያ ነኝ ወይም እኔ ኢትዮጵያዊ ነኝ ማለት ነው። I live in Addis. Where do you live? እኔ አዲስ አበባ ነው የምኖረው። አንተ የት ነው የምትኖረው? አንቺ የት ነው የምትኖረው? ብዙውን ጊዜ እኔ በፐርሰናሊ የሚመቸኝ የዛን ሰው ታሪክ ከመጎርጎር እና ከመጠየቅ ራሴን ስለ ራሴ ተናግሬ ያንን ሰው ስጠይቅ ደስ ይለኛል ማለት ነው። ይሄ እንግዲህ ከፐርሰን ይቀያየራል። ግን እንደው ስርዓት ያለው ነገር መጀመሪያ ማንነትን ነግሮ ማንነቱን ማወቅ፣ የምንሰራውን ተናግሬ የሚሰራውን ማወቅ፣ የት እንደምኖር ተናግሬ የት እንደሚኖር ማወቅ፣ እንደሱ ቢሆን ቆንጆ ነው። ስርዓት አለው። አሁን ኮንቨርሴሽኑ መግባባቱ እየተቀጠለ ነው። እኔ I am a teacher. What do you do? ስል I am ብሎ መልስ ይሰጠኛል ማለት ነው። ትሰጠኛለች ማለት ነው። I am a student. What do you do? I am ብሎ ደግሞ ያ ሰው መልስ ይሰጠኛል ማለት ነው። I'm an accountant. ያ ሰው ደግሞ I am ብሎ ይሰጠኛል ማለት ነው። I'm a housewife. I don't have a job.
እሱ ደግሞ መልሱን ይሰጠኛል ማለት ነው። እና ይህን ያህል ከሄድን በኋላ እንግዲህ ሌላም ኮንቨርሴሽኖች ሌላም ብዙ ነገሮች ይኖራሉ። ግን ይሄኛው የቤዚክ የመግባቢያ ነው። የዛሬው ፕሮግራም የሚያተኩረው የማናውቀውን ሰው ነው። አሁን እዚህ ላይ ደግሞ በጣም ክሩሻል ነው። ባለፈው ፕሮግራም ላይ ምን ብያችኋለሁ? ናይስ ቱ ሲ ዩ የምንለው ከዚህ በፊት አይተን የምናውቀውን ሰው መልሰን ስናገኝ ነው። ነገር ግን አይተነው ማናውቀውን የመጀመሪያ ሰው ስንተዋወቅ ምንድን ነው የምንለው? ኢት ኢዝ ናይስ ቱ ሚት ዩ ኦር ኢት ኢዝ ናይስ ሚቲንግ ዩ። ሁለቱም ይሆናል። አንዳንድ ሰዎች ቱ ሚትን ይጠቀማሉ፣ አንዳንድ ሰዎች ሚቲንግን። whatever you want to use, you are okay to use። ያኛው ፐርሰን ደግሞ ምን ይለናል? እኔ it is nice to meet you ስል it is nice to meet you too፣ እኔም ደስ ብሎኛል በመተዋወቄ ካንቺ ጋራ ብሎ ሲል it is nice to meet you too ይላል። እናንተ ናይስ ቱ ሚት ዩ ስትሉ ያኛው ሰው ናይስ ቱ ሚት ዩ ቱ ይላል። ያኛው ሰው ደግሞ ተናጋሪው ናይስ ቱ ሚት ዩ ሲላችሁ እናንተ ትቀበሉና ደግሞ ኢት ኢዝ ናይስ ቱ ሚት ዩ ቱ ትላላችሁ። እኔም ደስ ብሎኛል ማለት ነው። በሌላ ነገር ደግሞ ፕሌዥር ሚቲንግ ዩ፣ ኢት ኢዝ ማይ ፕሌዥር ቱ ሚቲንግ ዩ፣ ኢት ኢዝ ማይ ፕሌዥር ቱ ሚት ዩ። ይሄም በጣም በሰፊ ይጠቀማሉ። It is my pleasure to meet you. It is my pleasure meeting you. ይሄም ይሆናል። ከዛ እኔ እንደዛ ስል it is my pleasure to meet you ስል እሱ ደግሞ ምን ይላል? It is my pleasure too. It is my pleasure. It's a pleasure. ይሄ ያነጋገሩ ዘይቤ ቀያየር እንጂ እንደዚህ እንጠቀማለን ማለት ነው። አሁን እንግዲህ ተነጋገርን፣ ስም ተቀያየርን፣ ምን እንደምንሰራ ተነጋገርን። ልብ አድርጉ፣ ዛሬ ነው ለመጀመሪያ ቀን ያገኘኋት ወይም ያገኘሁት እና ምን ተላልን? ደስ አለኝ መተዋወቅ ያሉ። እንግዲህ እኔም ደስተኛ ነኝ ሰው በማወቄ፣ እነሱም ደስተኛ ናቸው ማለት ነው። አሁን ሁለታችንም ምን ላይ ነን? ጥሩ ኮሚኒኬሽን ላይ፣ ጥሩ ፖዚሽን ላይ ነው ያለ ነው ማለት ነው። ሞቅ ሞቅ ብሏል ማለት ነው። ከዛ would you like to have a coffee? አሁን እንግዲህ ትውውቁ ትንሽ ስር እየሰደደ ነው ማለት ነው። እንግዲህ ተፈላልገናል ወይም ተፈላልገዋል ማለት ነው። would you like to have a coffee if you have time? would you like to have a coffee if you have time? would you like to have a coffee? ይሄ ደግሞ ምንድነው? በቃ ቡና እንጠጣ፣ ሻይ እንጠጣ ነው። እስቲ አንዳንድ እንበል ነው። አሁን የሁለቱም ይሆናል። would you like to have a coffee? do you have time for a coffee? ይሄ ሁለቱም ይሆናል። እናንተ በምትፈልጉት ተጠቀሙ። would you like to have a coffee? ብዙ ጊዜ ከዚህ በፊት እንዳስተምርኳችሁ would ብዙ ጊዜ የሪስፔክት ነው። do you have የሪስፔክት ነው። you have time a coffee እንዳትሉ። you have time a coffee ብዙ ጊዜ it's not nice። ከዛ እዚች ላይ ደግሞ I need your attention። ብዙውን ጊዜ በእኛ በአማርኛ የሌለ በእንግሊዘኛ ግን ጽድት ጥርት ያለ መልስ ነው። አሁን በአማርኛ እንሂድ። ቡና ለመጠጣት ጊዜ አለሽ? ጊዜ ካለሽ ቡና እንጠጣ። አይ ኧረ ምንም አይደለ ቸኩላለሁ ካልፈለኩ ከፈለኩኝ ደግሞ አዎ እንዴ ጊዜ አለኝ፣ እሺ እንጠጣ፣ ሌትስ ጎ። እሺ እንዴ ጊዜ አለኝ፣ እሺ እንጠጣለን፣ እንሄዳለን። በእንግሊዘኛው ስንመጣ ደግሞ ይሄ ነገር ብዙውን ጊዜ ሰዎች ሲሉን በእኛ በአማርኛው ላይ የብዙ ሰዎች ኮመን ሚስቴክስ ነው፣ ከኔም ጨምሮ። ያው እየተማርን እየተሻሻልን ነው እንግዲህ ያልተወለድንበትን ያላደግንበትን ቋንቋ እና ሰዎች ኦፈር ሲያደርጉልን ከፈለግነው ሊስን ከፈለግነው የስ ፕሊዝ አንድ ነገር አግሪ ካደረጋችሁ ያ ሰው የጠየቃችሁን the answer is yes please። ያንን ነገር ግን ማድረግ ካልፈለጋችሁ
ምንም ተጠቀሙት ኖ ቴንክ ዩ ሰማችሁኝ አግሪ ስታደርጉ ያን ነገር ለማድረግ ስትስማሙ yes please ትላላችሁ ሳትፈልጉ ከሆነ ግን ጉዳያችሁን እቸኩላለሁ ጊዜ የለኝም ብላ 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 በእንግሊዘኛ አያስፈልግም easy just say no thank you that's enough it is not rude that is a proper answer anywhere you go yes please and no thank you is a very good phrase ሁለተኛው ሰው አንድ ነገር አድርግልኝ ስላቸው ይሄ ብዙ ጊዜ በግብዣ ላይ ይሄ ስራ ሰራም ወይም ይሄን አምጣ ይሄን አላመጣም አይደለም አንድ ሰው ሲጋብዛችሁ አንድ ነገር ኦፈር ሲያደርግላችሁ ከስተመርም ሆናችሁ ካርድ አውጡ ሜምበርሺፕ ሁኑ ምናምን እንደዚህ ተመዝገቡ ምናምን ኩፖን ውሰዱ ሲሏችሁ የማትፈልጉት ከሆነ ኖ ቴንክ ዩ በሉ የምትፈልጉት ከዚህ ሲሆን ደግሞ yes please በሉ እናንተም ኦፈር ስታደርጉ ከስተመርም ሆነ የሆነ ጉዳይ አንድ ነገር ኦፈር ስታደርጉለት ያ የውጭ ዜጋ ኖ ቴንክ ዩ ካለ it is okay you just walk away don't argue አረ ምንም አይደልና በሞቴ አይሰራ ኦፈር ስታደርጉለት ደግሞ yes please ካላችሁ ቀጥሉ ኦፈር ያደረጋችሁትን ነገር ልትሰጡት የፈለጋችሁትን ልታረጉለት የምትፈልጉትን ቀጥሉ ማለት ነው እና ወደ ንግግራችን እንሂድ would you like to have a coffee yes please ሄደን አብረን ቡና እንጠጣለን no thank you I'm busy right now እንግዲህ ከዚህ ሰው ጋር አሁን ገና ሊተዋወቅ ነው ማለት ነው no thank you I'm busy right now አሁን I'm busy right now ምንድነው የሚያሳየው ፖላይት ነው no thank you ከማለት no thank you I'm busy right now እላለሁ ማለት ነው አሁን ምንድነው ቢዚ ስለሆንኩኝ ዛሬ መጠጣት አልችልም አሁን ይሄ ምንድነው መጠጣቱ ፍላጎት አለኝ ግን ቢዚ ነኝ ይላል ግን ሌላ ጊዜ መጠጣት እንችላለን we can have some other time okay that's good that's great nice to meet you anyway this is my contact please call me when you have time now ምን ኦፈር አደረኩኝ ለዛ ሰው ዛሬ ስላልተመቸኝ ደስ ብሎኛል በመተዋወቄ ካንተ ጋራ ወይም ካንቺ ጋራ anyway this is my contact ስል ምንድነው ቴሌፎን ነምበሬን ነው this is my contact this is my telephone number please call me when you have time አሁን ለሌላ ጊዜ ሲኖረው ያ ሰው ሲኖራት ደውላልኝ ቡና እንጠጣለን ወይም እንደገና እናወራለን ማለት ነው ተግባብተናል ተፈላልገናል ተዋደናል ማለት ነው wow that is great አሁን ያድማጬ ቴሌፎን ነምበሬን ስለሰጠሁት ተደሰተ ማለት ነው that's great here is my number too አሁን ደግሞ እኔ ሲሰጥ ስልክ ቁጥሬ ያ ሰው ደግሞ ስልክ ቁጥሩን ሰጠኝ ማለት ነው okay thank you it's really nice to meeting you you know I have to go okay I have to go now oh okay all right I have to go too አሁን ያ ሰው ከኔ ጋራ ስልክ ተቀያየርን ጨረስን ማለት ነው ሌላ ጊዜ ተቀጣጠርን ስለዚህ መላየት ነው ያለው talk to you soon see you soon see you later goodbye አሁን talk to you soon see you soon see you later እነዚህ ነገሮች በእንግሊዘኛ see you later ማለት በኋላ ላግኝ ማለት አይደለም በቃ እሺ እንገናኛለን አሁን ለምሳሌ እሺ በቻው በቃ እንገናኝ ማለት ነው see you soon the same ነው
talk to you soon በቃ እደውልልሃለሁ እንገናኛለን ስንል talk to you soon, see you later እንላለን። goodbye, all right, bye እንደዛ ብለን እንለያያለን። በዚህ መልኩ አዲስ ሰው ስንተዋወቅ ምን እንደምናደርግ እንዴት ኢኒሼት እንደምናደርግና ምን እንደምንል ባጭሩ ተምረናል። ለዛሬ እዚህ ላይ ያበቃለሁኝ። በሚቀጥለው እንግዲህ ፕሮግራም እስከምንገናኝ እንዲሁ አሁን ኮንቨርሴሽናችን ከበፊቱ አሁን ትንሽ ጠጠር እያለ እንደዚህ እያለ ቀስ በቀስ እያደግን በተለያዩ ኬዞች እንዴት ከሰው ጋር እንደምንነጋገር እንማራለን። ከዚህ በተረፈ እናንተ መማር የምትፈልጉትን እናንተ ኮንቨርሴሽን ማድረግ የምትቸገሩበትን የተለያዩ የተለያዩ ንግግሮችን እንደዚህ ስንነጋገር እንዴት ነው፣ ይሄ ስንል እንዴት ነው እንዲህ ለመነጋገር እያላችሁ ማንኛውንም አስተያየት ካላችሁ ፕሊስ ሌት ሚ ነው። እኔ ደግሞ ፕሮግራሙን አዘጋጃለሁ። ምክንያቱም እኔም ጊዜን አጥፍቼ ለእናንተ ፕሮግራሙን አዘጋጅቼ ስመጣ እናንተ ጊዜያችሁን አጥፋታችሁ ስታዩ ለመማማር ስለሆነ ስካይ ዘ ሊሚት እና ይሄ ንግግሮችን ደግሞ ከበኋላ ደግሞ በቴሌፎን እንዴት እንደምንነጋገር ሰዎችን ስራ ላይ እንዴት እንደምንነጋገር እንደዚህ እያለን እያደግን እንሄዳለን። ዝም ብዬ እዚህም ጥልቅ ከምል አንድ ወጥ የሆነ ነገር ባስተምር ለእናንተም ይጠቅማል፣ እኔም ደስ ይለኛል። ለዛሬ እዚህ ላይ ያበቃለሁኝ። ፕሮግራሜን ሰብስክራይብ ማድረግ እንዳትረሱ። ከወደዳችሁት ላይክ አድርጉ፣ ሼር አድርጉ። ለዛሬ እዚህ ላይ ሰናበታችኋለሁ። Bye for now. See you later. See you soon. Goodbye. Nice to talk to you.